አንተ ነብይ ነህ ማለት ጀመረች። ወደ እሱ እየቀረበች መጣች። ስለ ኢየሱስ ማወቅ ጀመረች። ክብር ለእግዚአብሔር ይሁን። መጨረሻ ላይ እንደዚህ አለችው፣ አንተ ነብይ ነህ አለች። ነብይ ነኝ አዎ። እናስ ግን እኛ አባቶቻችን እዚህ ተራራ ላይ ሲገዱ ይላሉ፣ እናንተ ደግሞ ኢየሩሳሌም ነው የምትሉት። ስለዚህ አለችውና ጠይቀችው። ኢየሱስ ደግሞ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይንም በኢየሩሳሌም ለአብ የማይሰግዱባት ጊዜ ይመጣል። ይገርም ቃል ተናገራት። እኔ ልንገርሽ አላት፣ እመኚኝ አላት። ራሱን አውጥቶ ራሱን ከሃይማኖት አውጥቶ ራሱን ከህግ አውጥቶ ራሱን ገለጠላት። እመኚኝ አላት። አንድ ነገር ልንገርሽ አላት። እቺ ሴት ወደ ከፍታ የሚያወጣትን ነገር እየነገራት ነው። ወደ ልዩ ክብር የሚያስገባ ነገር እየነገራት ነው። በአንድ ደቂቃ ውስጥ በአንድ ቦታ ላይ ብቻ ህይወቷን የሚለውጥ ነገር እየነገራት ነው። ክብር ለእግዚአብሔር ይሁን። የጌታን ነገር ስንሰማ ህይወታችን ይለወጣል። የጌታን ነገር ስንሰማ ታሪካችን ይለወጣል። የጌታን ነገር ስንሰማ ወደ ከፍታ እንወጣለን። ክብር ለእግዚአብሔር ይሁን። እሷ እንደዚህ አላት፣ ነቢይ ነህ አለችው። አዎ። ቀጥሎ ምን አለችው? እዚህ ተራራ ላይ ይሰገዳል፣ እናንተ ደግሞ ልትላ እሷ የምትለውን ሙሉ ለሙሉ አይሁዳዊ አድርገው ስለዋለች። ኢየሱስ ግን አላት፣ እውነቴን ነው የምልሽ፣ ስመኝ አላት፣ እመኝኝ አላት። እንዲያውም አንቺ ሴት እመኝኝ፣ በዚህ ተራራ ቁጥር 11 ላይ ቁጥር 21 ላይ አንቺ ሴት እመኝኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ምን እያለ ነው ሰውዬ? የማይሰገድበት ቀን ይመጣል ይላል። ግን ደግሞ እንደዚህ አላት፣ እናንተ ለማታውቁት ትሰግዳላችሁ አላት። አስቡ፣ ሴትየዋ ካለችበት አትሞስፌር አወጣት። የእግዚአብሔር ቃል ሲመጣ የእግዚአብሔር መንፈስ ሲገለጥልህ ካለህበት ሁኔታ ያወጣሃል። ሴትየዋ ሙሉ ለሙሉ የውሃ ጥሟ ጠፋላት። ውሃ የሚባልም አላሰኛትም። አሁን ወደ ሌላ ሀሳብ ገባች። ቆይ ቆይ ንገረኝ አለችው። ስለ ጸሎት ገባች። ቆይ ቆይ ንገረኝ አለች። ስለ ህይወት ገባች። ቀጥላ ምን አለችው? አይ እናንተ እኮ አለች፣ ታውቃላችሁ የሆነ ሰው መንገድ ላይ አግኝቼ ሳናግረው የዘላለም ህይወት ትፈልጋለሁ ስለ ዮቢስ ይላል። አዎ ፈልጋል። ኦኬ ታዲያ እንዴት ነው ስለው፣ አዎ ታዲያ ጌታን ተቀብላል? አልተቀበሉም፣ ግን እኔ በቃ እኔ ግን ገነት ነው ገባው። እሺ ሌላ ሰውን ፈልጌ ሳናግረው እንዴት ነው ሙስሊም አግኝቼ አናግራቸዋለሁ? ሶማል ሁሉ ጀሃነም ነው ያሉ ወይስ ገመና መሰላቸው? አዑዝ ቢላሂ ጀሃነም እኛ አንገባም ይላል። የሚፈልጉት እውነቱን ነው። ግን ሴትዮዋ የራሷን መንገድ ይዛለች። አሁን ኢየሱስ ግን የእኛን ነገር አስጥሎ የራሱን ነገር ሰጥቶናል። ክብር ለእግዚአብሔር ይሁን። የእኛን ተራ ህይወት አስጥሎ የእኛን የማይጠቅመውን ህይወት ለውጦ የማንጠቅም የነበርነውን እንድንጠቅም ያደረገን ኢየሱስ ስሙ ይባረክ። ስለ ሴትዮዋ አናገራት እና እንደዚህ አላት፣ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት። እንዴ አንተ አይሁዳዊ ነህ ስትሎ ስለነበረች ምን አላት? አዎ በእርግጥ መዳን ከአይሁድ ይመጣል ስለተባለ፣ ከአይሁድ ዘር ይመጣል ስለተባለ፣ አዎ መዳን ከአይሁድ ነው። እናንተ ግን አላት ለማይታወቁት ትሰግዳላችሁ ካላት በኋላ ነገር ግን አላት ኢየሱስ ጌታ ነው 23 ላይ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። አሁንም ሆኗል፣ አብ ሊሰግዱለት እንደዚህ ያሉትን ይሻልና አላት። ምን እያለ ነው አለች። አይሁድም እዛ ላይ ይሰግዳሉ ብዬሻለሁ፣ ግን ያም አለ ግን አላት በእውነትና በመንፈስ የሚሰግዱለትን አብ ይሻል አላት። በሐቅን በመንፈስን ሰግዱሉስ አብ ይደል ይሏል። ኢየሱስ ጎይታ ምን አላት? በእውነትና በመንፈስ በእውነትና በመንፈስ
ክብር ለእግዚአብሔር ይሁን። እቺ ሴት ታላዚም ካልሆነ እኛም ራሳችን እንደ በደለኞች ተፈየን እዛ ጋርም ካልሆነ ይህ ሰው የሚናገረው ምንድን ነው አለች። ኢየሱስ የህይወታችን ሚስጥር ነው። ኢየሱስ የህይወታችን ሚስጥር ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አለ፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንደሚመጣ እናውቃለሁ፣ እርሱም ሲመጣ ሁሉን ይነግረናል አለችው። ኢየሱስ የማናግርሽ እኔ እርሱ ነኝ አላት። ያናግራታል ያለው አላወቀችውም ነበረ። እንደዚህ አንዳንድ ያጋጥማቸዋል። ጌታ በውስጣችሁ እየጸለያችሁ እሱ ልትሆኑት የሚገባችሁን እየነገራችሁ ግን እየጸለያችሁ የሚመጣላችሁ የእግዚአብሔር ሀሳብ የእሱ ሀሳብ ነው። ክብር ለእግዚአብሔር ነው። እሱ ሊሰራው የሚፈልገው ነገር አለ። ስለዚህ አላት፣ ያናገረችው ግን አላወቀችውም። መደባትና ድሕረ ሓበሬታ ክቅፅል እዩ። ህይወትካ ዝልውጥ ናብ ክርስቶስ ዘጠምት ኣሚቕ ትምህርቲ መፅሓፍ ቅዱስ ኬብሮን ክትምሃሩ እትደልዩ ብክልተ መገዲ ትምህርቲ ክትከታተሉ ትኽእሉ። እቲ ቀዳማይ ብመገዲ ኢሜይል ናብ ኬብሮን ሚኒስትሪ ስኩል @gmail.com ናይ ምምሃር ድልየትኩም ምስ ላኣኩም ብድምፅን ፅሑፍን ዝተዳለወ ትምህርቲ ናብ ኢሜይልኩም ይስደደልኩም። እቲ ካልኣይ ብመገዲ ድሕረ ገጽ ኬብሮን ሚኒስትሪ .com ኣትኹም ብምምዝጋብ ክትምሃሩ ትኽእሉ። ንዝበለጸ ሓበሬታ ኣብ ስክሪን ዘሎ ቴሌፎናት ደውሉልና። በዚ ኣገልግሎት ዝተባረኽኩም እሞ ሓቢርኩም ብምድጋፍ ንዚ ኣገልግሎት ክትዓዩ ማለት ፓርትነርሽፕ ክትኮኑ እትደልዩ ኣብ ኬብሮን ፓርትነርሽፕ @gmail.com ጸሓፉልና ወይ ከዓ ብዘን ቴሌፎናት ተወቀሱና። ብሃዋርያን ሽም ተዳልዩ ዝልቅቕ ቪድዮታት ብኣግኡ መታን ክመጻኩም ነዛ ቀያሕ ሳንዱቕ ወይ ነዛ ደወል ጠውቑ። እየተጸለየ ለውጥ የማይመጣ ከሆነ አንሰማውም ያለ ነው ማለት ነው። እየተጸለየ ግን ለውጥ ይመጣል። ክብር ለእግዚአብሔር ይሁን። እየጸለየ ግን ማየት ይሆናል። እየጸለየ ግን መሄድ ይሆናል። ሴትዮ አላት፣ አንድ ነገር ግን እኮ አውቃለሁ አለች። ክርስቶስ የሚባል መሲህ ይመጣል አለችው። እኔ እኮ አላት የምናገርሽ እኔ እርሱ ነኝ አላት። በዚህም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራለህ ያለ ማንም አልነበረም። ሴቲቱ እንስራዋን ትታ ወደ ከተማ ሄደች ለሰዎችም ያደረኩትን ሁሉ የሚነግረኝ ሰው ኑና እዩ እንጃ እርሱ ክርስቶስ ይሆን አለች። ከከተማም ወጥተው ወደ እርሱ ይመጡ ነበረ። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁትን የምበላው መብል አለኝ አላቸው። ክብር ለእግዚአብሔር ነው። ሴትየዋ እንስራዋን ጥላ ወደ ከተማ ሄደች። አንዳንድ ጊዜ በሕይወታችን ላይ የጌታ ነገር ገባት አለች። እንዴ እዛ ጋም ካልሆነ ስህተቱ፣ እዚህ ጋም ካልሆነ ስህተቱ፣ ይህ ሰውዬ የተናገረኝ አለች። ጌታ የተናገረኝ ከሆነ ሀቁ በዚህ ሀቅ ሄዳለሁ ብላ ያላትን እንስራ ጥላ፣ ያላትን ነገር ጥላ። አንዳንዴ ለእኛ ብለን የያዝነው ነገር አለ። ይሄ እንደዚህ ባደረግ እንደዚህ ቢሆን ብለን ካልኩሌት የምናደርገው ነገር አለ። የጌታ ነገር ሲገባን ግን ነገርን ሁሉ ጥለን ወደ እሱ እንሄዳለን። ሴትየዋ እንደዚህ አደረገች። እንስራዋን ጥላ ወደ ከተማ ገባች። ኑና እዩ አለች። እኔን የለወጠኝን ኑና እዩ፣ የሰራኝን ኑና እዩ፣ መልኬን ያሳመረኝን ኑና እዩ፣ ከውርደት ያወጣኝን ኑና እዩ። ክብር ለእግዚአብሔር። የሴትየዋ ታሪክ ተለወጠ። ኖርማል በሚመስል ተራ ነገር በሚመስል እሷ ታውቃላችሁ፣ ከብዙ ሰዎች የተደበቀች ነች። በቃ ነገር ያስጠላ ሴት ነው የምትመስለው፣ ግን ነገሯን ሁሉ ለውጦ ታሪኳ ሲለወጥ ወደ ቤት ሳይሆን ሮጣ የገባችው ታሪኳ ሲለወጥ ሌሎች ደግሞ አለች እንደኔ አይነት ይኖራሉ አለች። እንደኔ አይነት ምናልባት ከቤት የማይወጡ ይኖራሉ፣
እንደ ነአይነት የተጨነቁ ይኖራሉ። እንደ ነአይነት ብዙ ችግር ያለባቸው ይኖራሉ። እኔ ኢየሱስ አግኝቶኛል፣ እነሱንም ያገኛቸዋለች። ዛሬ ከኛ ያለፈውን ህይወት ልንናገር ይገባል። ከኛ ያለፈ ነገር ዓለም በጭንቅ ላይ ያለው፣ እኛ ያገኘነው ሰላም ለሌሎች ማካፈል ግዳችን ነው። ሴትዮዋ ሲያገኛት ኑ አለች። በቃ የራሷን ነገር ጥላ ሄደች ወደ ከተማ። አስቡ፣ ከተማ ስገባ ትናንት የነበራት ማንነት ሌላ ነው። ሰዎች ያቋታል። ምናልባት ከአምስቱም ባሎቿ የነበሩት እዛ ከተማ ላይ አሉ። አይ መጣች ደግሞ መጣች ደግሞ መጣች ደግሞ ይሏት ሆነ። ግን እሷ ነች። የትናንትናዋ ማንነቷ አይደለም። ታሪኳ ተለውጧል። አዲስ ነገር ሆኖላታል። ዛሬ ሰዎች እንደ ትናንትና ያዩዋችኋል። ዛሬ ሰዎች እንደ ትናንትና ያስቧችሁ ይሆናል። የእናንተ ነገር ግን ተለውጧል በኢየሱስ። አንዳንድ ጊዜ ሰዎች በትናንትናው ታሪክ ነው የሚጠሩ። ሴትዮዋ ግን ትክክለኛውን አግኝታለች። አሁን አልፈረድም አለች። አሁን አልከሰስም አለች። ነፃ የሚያወጣ የክርስቶስን ቃል አገኘች። ክርስቶስን ራሱን አገኘችው። ህይወቷን የሚለውጠውን ህይወቷን የሚያስተካክለውን ክብር ለእግዚአብሔር ይሁን። ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ መንፈስ ሆነን እንጸልያለን። ሴትዮዋ እንዴት ተገናኛት ጌታ? ተራ የሚመስል ነገር ነው፣ ግን እሱ አገኛት። ማንነቱን ጠየቀችው፣ ማንነቱን ነገራት፣ ህይወት አካፈላት፣ ህይወቷን ለወጠው። ካለችበት ቦታ ተነስታ እየሮጠች ወደ ከተማ ሄደች። የእግዚአብሔር ቃል ሲናገር ቃሉ ላይ እንስራዋን ጥላ ነው የሚለው። እንስራዋን ጥላ ወደ ከተማ ሄደች። ወደዛ ወደሚሰድቧት የነበሩ ሰዎች፣ ወደዛ ወደሚያዋርዷት የነበሩ ሰዎች ሄደች። አሁን በአዲስ ማንነት። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። እናንተ አዲስ ፍጥረት ናችሁ። እናንተ የተመረጣችሁ ናችሁ። ክብር ለእግዚአብሔር ይሁን። እናንተ የተወደዳችሁ ናችሁ። በጣም የሚገርመው ኢየሱስ ሲናገራት ረጋ ብሎ ተናገራት። እስኪ ቆይ ከኔ ትፈልጊያለሽ መቀበል? አዎ፣ ግን እኮ አንቺ ባላላት እና ህያብ ሲራ የለኝም አለችው። ኢየሱስ አይ ጥሩ ብለሻል አላት። ኦኬ ጥሩ ነው የለሽም፣ እሺ አላት። ግን ቀስ ብሎ ሚስጥር ነገራት። ኢየሱስ ማንንም አያዋርድም። ኢየሱስ የፍቅር አባት ነው። ኢየሱስ የፍቅር አባት ነው። እሱ ያስባል። የሀሌልኩም ሞ ንኩሉ ሀሌወትኩም አቁ አውድቁ ወይ ዝብል ይቀራል። እሱ ያስብላችኋል። ክብር ለእግዚአብሔር ይሁን። ዛሬ በዚህ አጋጣሚ እንግዶች ካላችሁ እናገራለሁ። ይህ እግዚአብሔር መንፈስ ህይወትን የሚለውጥ ሴትዮዋን ያገኛት መንፈስ ኢየሱስ ዛሬም ሕያው ነው። እንጸልያለን። በዚህ መንፈስ እያሰባችሁ አስቡ። ሴትዮዋ ውሃ ልትቀዳ ሄደች። ኢየሱስ ግን ያ ጊዜያዊ የሆነውን ሳይሆን ዘለዓለማዊውን ነገር ሰጣት። ዛሬ እዚህ ተገናኝተናል። የዘላለሙን ነገር ይዛችሁ ወደ ቤት ትሄዳላችሁ። የዘላለምን ሀሳብ ይዛችሁ ወደ ቤት ትሄዳላችሁ። አብረን በመንፈስ ሆነን እንጸልያለን። ሃሌሉያ። ዝኸበርኩም ተኸታተልትና ምናልባት ሎም መዓልቲ ክርስቶስ የሱስ ከምቲ ህይወቱ ዝሃበኒ ህይወተይ ክቦደሊ እሞ ናይ ንስሓ ጸሎት ክጽሊ ድሊ እትብሎ እዛ ኣነ ዝብሎ ቓል ደድሕሪ ድግናብ ቅድሚ ኣምላኽ ንቕረብ። ጐይታ የሱስ የመስክነካ ኣለኹ ቃልካ ክሰምዕ ግዜ ዝተዝሃብካኒ ኣነ ሓጢኣተኛ እየ ግናኸ ንስኻ ስለይ ክትብል ካብ ሰማይ ከም ዝመጻእካ ከም ተሰቐልካ ከም ዝሞትካ እንተሲእካ እውን ኣብ የማን ኣምላኽ ከም ዘለኻ ብምሉእ ልበይ ይኣምን ብኣፈይ ከዓ ይምስክር ኣለኹ። ጐይታ የሱስ ህይወትካ ከም ዝሃብካኒ ሕጂ ልበይ እህበካ ኣለኹ። ስለተቐበልካኒ ተመስገን።
حجانه داقم توليده حتى فترة كوينه بسم يسوس آمين.